ባልደረባችን ጋቢ ጀንበር መንግስቴ መስመር ላይ ይገኛል። ጤና ይስጥልኝ ጀንበር። ጤና ይስጥልኝ ፋሲል፣ እንዲሁም ጋቢ ተመልካቾቻችን፣ ህዝበ እስራኤል በሙሉ። ቶሜር ጀንበር፣ በአሁኑ የት ከተማ ነው የምትገኘው? እንግዲህ አንተ በየቦታው እየለዋወጥክ ነው ቦታ። ስለዚህ እኮ ነው መንገደኛው ጋዜጠኛ እኮ ለዚህ እኮ ነው። አሁን ግን መንገደኛው ጋዜጣ የት ከተማ ነው የሚገኘው? አሁን እንግዲህ ወደ መንገደኛ ወደ መደበኛው እየሆንኩ ነው። እንግዲህ እናንተ ጋር ሰራው ጀምሬ መንገደኛ ብቻ ሳይሆን መደበኛ ነኝ። አሁን ያለው ከልጄ ጋር ነው። ራናና ነው። ኦኬ፣ ሚኒስተን አውቅ ነው ያለውኝ። ኦኬ ጀንበር፣ እስቲ ትኩረት እንድናደርግ እንፈልገው በተጠላፊዎችና በታጋቾች ላይ ነው። ሰሞኑን የወጡትን ፊልሞች ተመልክተሃል አንተ? ስሜትህን እና ያው መንገደኛው ጋዜጣ እንደመሆነ መጠን ብዙ ሰዎች ስለዚህ ጉዳይ አነጋግራቸዋል በየሄድክበት ቦታ በአካባቢህም፣ እንዴት ነው አስተያየታቸው? በመጀመሪያ ደረጃ በጣም አሳዛኝ ነው ድርጊቱ። አንደኛ ሴቶች ናቸው። በሴቶች ላይ በልጆቻቸው ላይ ማለት ነው ይህን ያህል ጭከና ማድረግ። በሁለተኛ ደረጃ ከተጠለፉ በኋላ ያን ያህል ስቃይ ማሰቃየት፣ እንግዲህ በትንሹ ነው ያን ያሳዩት፣ በትንሹ ነው እንጂ ከመጀመሪያው ወደ 13 ደቂቃ ነው የሚሆነው ራሳቸው ጸልመውታል የሚባል ወይም ደግሞ ካሜራ ቀርጸውታል። እና ይሄ ሁሉ ሲሆን ህዝበ እስራኤል በጣም ይሄን ያየ ሁሉ አረመኔዎች ናቸው፣ ጨካኝ ናቸው፣ የዱር አራዊቶች ናቸው፣ የዱር አራዊትም እንኳ ይህን ያህል ጭከና አደርግም እያሉ ነው የሚሉ። ሌላው ደግሞ ምን አለ መሰለህ፣ እንግዲህ ጠላት ወይም ደግሞ ጠላት የሚፈልገውን ጠላት ሲያገኝ ምንም ርኅራሄ አላደረጉም። እስራኤል ወይም ደግሞ ሌሎች ሀገሮች ይህን አያደርጉም። በሌላ በኩል ስትመለከተው እንግዲህ አንተ ስታሰው ከመጀመሪያው ስትመለከት ተማረኩ ታገቱ ሲባል እንደዚህ ያደርጋሉ ብለህ ገምተህ ነበር? እኔ በእውነት እንግዲህ ምርኮኛ ሲባል ያው እንኳን ተማርከው ነው እና እጅ ሲሰጥም እንኳ ይሄን ያህል ስቃይ የለም ለብቻቸው አስቀምጦ። በእርግጥ የተለያዩ መረጃዎችን ለማውጣት አሁን ምርመራ ይደረጋል እንጂ ከተያዘ በኋላ ሰው ይህን ያህል ጭከና ይሆናል ብዬም አላሰብኩኝ። ማንኛውም ይህን የሚያስብ አይደለም። ግን ምን ታደርገዋለህ፣ እነሱ የሰው ፍጡር አይደለም፣ የሰው ፍጡር አይደለም። ደግሞ እኮ የሚያስገርመው ፋሲል፣ እንዲሁም ጋቢ ተመልካቾቻችን፣ እነዚህ የሽብር ፈጣሪ ዘሮች በሙሉ ከዚህ እስራኤል ሀገር እየመጡ እየሰሩ ልጆቻቸውን የሚያሳድጉ ወይም ደግሞ የዕለት የዕለት ኑሯቸውን የሚያንቀሳቅሱበት ብዙዎች አሉ። ያን ጊዜም እነሱ ራሳቸው መራጃ ሁነው በሚያውቁት ያን ያህል ጭካኔ ያደርጋል ተብሎ እያሰበ የለም። ነገር ግን ምን ታደርገዋለህ፣ አንዳንድ ጊዜ ናቂ ወዳቂ እንደሚባለው እስራኤልም እኛ የታወቅነንን በዓለም ገናናን እኛን ማን ነው የሚነካን በማለት ራሷ ባደረገችው እንዝላልነት ነው እንጂ መጡ እየተባለ ወይም ደግሞ እነዚህ የዛ እንዲያ ተጠልፈው በካሜራ የተቀረጡትን ስናይ ያው እነሱ የተመልካች ክፍል ናቸው። ጠላት መጣ ይሄን አየ የሚባል እና ያው ሁሉ ሲሆን እንኳ እነሱ አይ ምንም አይደል፣ እንደገና በአጥሩ ልምምድ ሲያደርጉ ሁሉ እንደ ሴዝ አድርገው ነው የተመለከቱ። እና በራሳቸው መናቅ እስራኤል የደረሰባት ውድቀት ይሄ ነው ብዬ አስባለሁ። ሌላ ደግሞ እንደው ጥርጣሬ አለ አይደለ፣ እንደ መርዝ ነገርን የሚያደም ወይም ደግሞ የሚያደነዝዝ መርዝን በተኑ እላለሁ አንዳንዴ ሳስበው እንጂ ያን ያህል እስራኤልን ያክል ጠንካራ እንኳን እዚህ ጎረቤቷ ነው እና ማንም የዓለም ዓለም የሚፈራትን እና እነዚህ ደካማ የተባሉት እንደዚህ አድርገው ውድቀት ወይም ጥቃት ሲያደርሱ እስካሁን ድረስ እኔ ማመንም ያቅተኛል። ያን በትራክተሩ መጥተው ያን የጦሩን ካምፕ ሁሉ እየገነጣጠሉ ሲገቡ የዛን ጊዜ እንኳ ተነስቶ በእለቱን ምላሽ የሰጠ የለም። እና ይህን ስትመለከተው እያንዳንዳችን በህሌናችን ስንመለከተው በእውነት ህልም ነው እንጂ እውነት አይመስልም። ፋሲል ጋቢ
አሁን እንግዲህ በመጀመሪያ ጤና ይስጥልኝ አቶ ጀንበር መንግስቴ ብያለሁ። በእውነት አንተም እየተዘዋወርክ የሁሉን የበርካታ ሰዎችን ስሜትና አቋም ሀሳብ ትሰማለህ እና በዚህ ላይ አሁን የጦርነት ሁኔታ ይቁም፣ የተኩስ አቁም መሆን አለበት፣ ታጋቾች መፈታት አለባቸው የሚሉ ሁኔታዎች ይነሳሉ። በዚህ ላይ ሌሎች ለምሳሌ በግልጽ ባይናገሩም ሚኒስተር ቤኒ ጋንትስ እነ ጋዲ አይዘንኮት እና ሌሎችም ይህንን ሀሳብ እያሯሯጡ ይገኛሉ፣ በተለይ ከአሜሪካ ጋር በመሆን። ይህንስ በተመለከተ ህዝቡ ምንድነው የሚያስበው? አንተ ብታናግራቸው መሆን የለበትም በጭራሽ፣ ጋዛ ሙሉ በሙሉ መቆጣጠር አለብን፣ ታጋቾችን በኃይል ማስፈታት አለብን ነው ወይስ ምናልባት በመጀመሪያ ታጋቾች እንዲፈቱ እናደርግ የሚለው እና ጦርነቱን አቁመን ወታደሮቻችን ደግሞ ከጋዛ ይመለሱ የሚል ነው? እንግዲህ ጋቢ የጠየቀው ጥያቄ በጣም በእውነት አስደናቂ ጥያቄ ነው። አሁን ሁላችንም የምንመለከተው እና በሁለት አይነት ነው የምመለከተው። አንደኛ የድሮ ኤታማዦር ሹም የነበሩ የመከላከያ ሰራዊት የነበሩ አሁንም ደግሞ የመካነ መምላክቴ ወይም ደግሞ የመካከለኛው ፓርቲ ሊቀመንበር የሆኑት ቤኒ ጋንጽ እና እንዲሁም የድሮ ኤታማዦር ሹም የነበሩት ጋዲ አይዘንኮት በጦርነቱ በተደረገው መጀመሪያ መጨመራቸው በጣም በጣም አስደናቂ ነው። አሁን ግን ጠለቅ ብለን ስንመለከተው የራሳቸውን የፖለቲካ እና የራሳቸውን የምርጫ ተደራጅተው በተለይ ቤኒ ጋንጽ ሚኒስተር ቤኒ ጋንጽ እኔ ጠቅላይ ሚኒስተር ሆናለሁ የሚል ሀሳብና ህልም አላቸው እና አሁን ምንድን ነው ህዝቡ ስታስበው አንደኛ ይሄን የተጀመረ ጦርነት የእነዚህን ጠላቶቻችን ደምስሰን አጠቃላይ አገሪቱን ወይም ደግሞ አዛን ከጠላት እስካላጸዳነ ድረስ ውትድርና ማለት ጦርነቱን መቅረት የለበትም የሚሉ እስከ መጨረሻው ግፉ የሚሉ አሉ። አንዳንዶች ደግሞ ያው በጦርነቱ ምክንያት የተጠለፉ ወገኖቻችንም ይገሏቸዋል፣ እንደገና ብዙ የወታደሮችን ብዙ መስዋዕትነት እየከፈሉ ነው ይላሉ። አንድ ነገር እኮ ያንን ነገር ስታገኝ ወይም ደግሞ አሁን ያለንበት በጦርነት ነው፣ በእሳት ላይ ነን። ያን እሳት ካላጠፋኸው በትልቅ ዛርኮር ወይም ደግሞ በአደጋ መከላከያ ያን እሳት ይበላል። አሁንም ደግሞ እነዚህ የተነሱ በትንሹ ተነስተው ያሉ እሳቶች ህዝበ እስራኤልን ብቻ ሌላ ሳይሆን ዓለምንም በእነሱ አማካኝነት እያቀጣጠሉ ነው የሚገኙ እና ስለዚህ ምሳሌ ብንወስድ አሁን በአመለካከታችን ለምሳሌ እነዚህ ተጠልፎ ነበሩ ስድስት የሞቱ ሬሳዎችን የመለሱ በድርድር ነው አይደለም፣ በኃይል ነው። ሰላም ያልገዛውን ኃይል ይገዛዋል እንደሚባለው በዚህ በትክክለኛ ይህን ጦርነት በዚህ አይነት ተሄዱ። አንዳንድ ሀገራችን ምን አለ መሰለህ ጋቢ፣ ግራጫ ወይም ደግሞ አይጥ እህሉን ሲበላ ከጉድጓድ ይገባል እና ጉድጓድ ውስጥ በገብቶ በማይገኝ ጊዜ በገለባ በሳት ነው የሚያፍኑት። ያ ሲታፈን መፈናፈኛ መተንፈሻ ሲያጡ ወደ ጉድጓዱ አፍ ነው መጥተው ሙተው የሚገኙ። አሁን ደግሞ እነዚህን ጠላትን በራፊያ ያለውንም በዚህ በእንትን በጃባሊያ በሃን ዮነስ ያለውንም በሙሉ መፈናፈኛ ካላሳጧቸው በስተቀር በድርድር ወይንም ደግሞ መልሱልን በማለት በማቆላመጥ የሚገኝ ድል አይደለም። ሌላው አንድ ስለዚህ በተለይ ስለ ሚኒስትሮቹ ሁኔታ የውጭን ጠላት ሳንዋጋ እዚህ ጠላትነት ማፍራት ጥሩ አይደለም፣ የበለጠ ውድቀት ላይ እያደረሱንና ለጠላቶቻችን ትልቅ ጫንቃና ጉልበት እየሆኑ ነው የሚገኙ ያለ። ጀንበር፣ የመጨረሻ ጥያቄ ጠቅላይ ሚኒስትር ቢንያሚን ናታንያሁ እና የመከላከያ ሚኒስትር ዮአቭ ጋላንት ላይ የእስር ትዕዛዝ እንዲወጣ የተላለፈውን ውሳኔ ህዝቡ ምን ይላል? ይኸውልህ ምን ይባላል፣ ሀገራችን ምንድን ዲያዝ ከቤት ባራ ሲሉ ነበር ከሀገራችን አንዳንድ የታላላቅ ሰዎች ሲያወሩ። እንግዲህ ምንድን ነው ሰገራ፣ እዚህ ሀገር ግን ቤት እየታራ ነው። እና አሁን ደግሞ እነሱ የዓለም አቀፉ መንግስትም ሆነ አሁንም ደግሞ የዚህ የእንትን የሀግ የኢንተርናሽናል
ዳኞች ይሄን የፈረዱት መጀመሪያ አልፈረዱም እኮ አቀበይ ጉኖ አሁን የጠየቀው ማሰር እንዲቻል ብሎ ነው እኮ የጠየቀው። እንኳን ማሰር በመብታቸውማ ቢገደሉም ደስ ባላቸው ነበር። አሁንም ደግሞ እስራኤል የራሷን አቋም አጠናክራለኛ እስራኤል ለዚህ አባል አይደለችም ዓለም አቀፍም ትችላለች። ሌላው ደግሞ መቼም እንግዲህ ፈሪያት በላይ ጠርጣራ በላይ ነው። ምናልባት ይሄ ከተባለ ተልኳለው በውጭ ሀገር በሄዱ ጊዜ ሊይዟቸው ይችላል። እና ስለዚህ አንደኛ አቤታቸው አርፈው መቀመጥና ከዚያው ሆነው የሌላ የተለያዩ ወዳጆቻቸው ወደዚህ የጋበዙ የሚቀበሉትን እርዳታም ሆነ ምክክር መመካከር ይችላሉ። ግን በእስራኤል በኩልም ሆነ በእስራኤል ወዳጆች ይሄ ነገር ውድቅ እንጂ ተቀባይነት የለውም። ያለም አቀፉ መንግስትም ቢሆን ይሄ ጦርነት ከተጀመረ ጀምሮ አሁንም ደግሞ ይሄ የሄግ ፍርድ ቤት ያለም ፍርድ ቤት ይሄን የሚለው እና በእስራኤል ላይ የሚያደርገው አንድ አይና አመለካከት እንጂ ትክክለኛ አመለካከት አለ። ደግሞ እኮ የሚገርመው ፋሲል ከጠላት ጋር መጥተው ተንኩሰው ከጨካኝ አረመኔዎች ጋር ከነ እስማኤል አንያ ከነ ስኒዋር እንደገና ከነ መሐመድ ደህ አብረው መጨመራቸው ወይም በእውነት እንደው በእነሱ ቢሆን ምን ይመስላችኋል? እና አጸያፊና ደንባራ አመለካከት ነው የምለው ፋሲል። ባልደረባችን ጀንበር መንግስቴ በጣም እናመሰግናለን። መልካም የሳምንት መጨረሻ። ሻባት ሻሎም። እኔም ለእናንተ ለባልደረቦችና ለተመልካቾቻችን ለህዝብ እስራኤል መልካም ሰላም የሰፈነበት ሰንበት እንዲሆን እመኛለሁ። የተጠለፉ ወገኖቻችን ቸር ይመልሳቸው። መጥተውም ደግሞ እዚህ ሀገር ለመሬት ለቀብር ያበቃቸው ነፍስ ይማር። ያው ወታደሮቻችን ደግሞ ኃይሉና ጥንክርናውን ሰጥቶ ድል አድርገው ለመመለስ ያብቃቸው። አመሰግናለሁ። ሻባት ሻሎም። ሻባት ሻሎም።